ቆንጆና ቀላል የሆነ ኢትዮጵያውያን አይባት ዘጋጃጀት። በመጀመሪያ የሚያስፈልገን ያህል ወተት እናዘጋጃለን። ከዛ በኋላ ለብ ያለ እሳት ላይ እንጥደዋለን። ወተቱ ለብ ማለቱን አይተን ሁለት ብርጭቆ አቸቶ ወይም ቪኔገር እንጨምርበታለን። ከዛ 30 ደቂቃ ከበሰለ በኋላ እሳቱን አጥፍተን ለአምስት ሰዓታት ያህል እንተዋለን። ከአምስት ሰዓታት በኋላ አይቡ ከላይ ውሃው ከታች ሆኖ እናገኛለን። ይህንን የመሰለ አይብ እናገኛለን። አይቡ ከላይ ነው እንደምታዩት። ከዛ በኋላ ማጥለያ እናዘጋጃለን። ማጥለያችን ላይ ፔፐር ታውል ወይም ነጠላ እናደርግና ቀስ እያልን አይቡን እየጨለፍን ወደ ማጥለያችን ላይ እናደርጋለን። ቀስ ብለን በጣም ምክንያቱም መበጥበጥ አንፈልግም ከውሃው ጋር። ቀስ እያልን አይቡን ብቻ እየለየን ወደ ማጥለያችን እናደርጋለን። ይህንን የመሰለ ሆኗል ማለት ነው። ከዛ በኋላ በጭልፋችን ውሃውን ወደ ታች እያደረግን በደንብ ውሃው እንዲጠል እንረዳዋለን፣ እናግዘዋለን። ከዛ ማጥለያው ላይ በደንብ እንዲቆይ ማድረግ። ከዛ ራሱ ፍርፍር ብሎ ይህን የመሰለ አይብ ይሆናል ማለት ነው።